ሰላማችሁ ይዛልኝ። ውድን የተከበራችሁ ውድ የመንዞር ጌቶ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ እንግዲህ ያው መግቢያ ላይ እንዳያችሁት የስፖንጅ ኬክ በብርቱካን ጁስ አሰራር ነው የማሳያችሁ። እንግዲህ ይሄው አዘጋጅቻለሁ ማለት ነው። እዚህ ጋር የተጨመቀ የብርቱካን ጁስ አለኝ። ዘይት ግማሽ ብርጭቆ አለኝ፣ ግማሽ ካፕ ማለት ነው። 3 እንቁላል አለ እንዲሁም ከዛን የተፈቀፈቀ የላይሞን ማለት ነው ሎሚ ከላይ ያለውን ፈቅፍቄ ነው። ካጠባችሁት በኋላ ፍቃችሁ የምታስቀምጡት ነው። ይሄ በጣም አሪፍ ነው፣ ለሽታውም ሆነ ለሁሉም ነገር በጣም ቆንጆ ነው ሎሚ ማለት ነው። ሎሚ ትንሽዬ ሎሚ አለችኝ፣ በጣም ትንሽ ማለት ነው። እንትን ላይ የምትቀመጥ መጀመሪያ ስንጀምር ሎሚና ጨው አድርጌ ነው የምመታው ማለት ነው። ከቬኒሊያው ጋር እንቁላሉ ማለት ነው። ቬኒሊያ አለኝ፣ ቬኒሊያ እጠቀማለሁ። እንዲሁም ቤኪንግ ፓውደር አለ። ይሄው ዱቄት እንግዲህ ማንኛውም ዱቄት ይሆናል። በነገራችን ላይ እኔ የምጠቀመው ይህንን ዱቄት ነው ማለት ነው። እንደምታዩት ይህኛው ዱቄት ማለት ነው። እንግዲህ ወደ አሰራሩ እንገባለን ማለት ነው። እሺ ውዶቼ፣ አሁን እንግዲህ መጀመሪያ ማድረግ የሚኖርብኝ የምጠቀምበት ጎድጎድ ያለ እቃ አምጥቻለሁ። እዚህ ላይ እንቁላሉ ማድረግ ነው ማለት ነው። እንቁላሉን ከጨመርኩኝ በኋላ ምን ጨምርበታለሁ? ትንሽዬ ጨው አለ፣ ጨው ጨምርበታለሁ ማለት ነው። የተወሰነ ጨው አደርግበታለሁ። ከዛን እዚህ ጋር ያለውን ሎሚ አደርጋለሁኝ፣ ያዘጋጀኋትን ጁስ ሎሚ። በመቀጠል ቬኒሊያ አደርግበታለሁኝ። ቬኒሊያ በነገራችን ላይ ሁለት አይነት ቬኒሊያ ነው ያለው። ሁለትን አይነት መጠቀም ትችላላችሁ፣ ወይ ውሃውን ወይም ደግሞ እንደኔ ፓውደሩ ማለት ነው። ከዛን እነዚህን ነገሮች ሁሉንም አንድ ላይ እንደምታዩት አድርጌያለሁ። በደንብ እስከሚልበት እመታዋለሁ ማለት ነው። እንደዚህ አረፋ እስከሚያወጣ ድረስ ከመታችሁት በኋላ እንደምታዩት አረፋ አውጥቷል ማለት ነው። ከዚህ በኋላ ስኳራችንን እንጨምራለን ማለት ነው። አሁን ስኳር እንደምታዩት በዚህ ብርጭቆ አንድ ተግማሽ ነው የምጠቀመው ማለት ነው። አንዱን ውሃ አድርጌዋለሁኝ፣ ግማሹን ደግሞ እቀጥላለሁ ማለት ነው። ይኸው አንድ ተግማሽ ሆናለኝ ማለት ነው። ትንሽ ጨምራለሁ አንድ ተግማሽ ማለት ነው። ይህንን በደንብ ብቻውን ትንሽ ሎሚ እያደረግንበት ማለት ብርቱካን ጁስ እያደረግንበት እንመታዋለን ማለት ነው። ስኳር እስከሚቀልጥ ድረስ እንመታዋለን። ለምሳሌ እንደዚህ ነው። ትንሽ ጠብ እያደረጉ ሳይበዛ መተዋለሁ ማለት ነው። አንተ በማሽንም ሊሆን ይችላል ተጠቀሙ ሳለት ነው። እንደውም እኔ ብቼ ነው። እስኪ መተውና እንገናኛለን። እንደምታዩት ብርቱካኔን ጨርሼ ጨምር ያለው ማለት ነው። አሁን በደንብ እስከሚፈርስ ድረስ ስኳሩ በደንብ እስከሚፈርስ ድረስ እመተዋለሁ ማለት ነው በብርቱካኑ ይህ በደንብ ስኳሩ ፈርሷል ማለት ነው። ለምንድን ነው እንደዚህ የማደርገው? ሳይፈርስ ዱቄት ከጨመርኩበት በጣም ያስቸግረናል፣ ኬኩም ይበላሽብናል ማለት ነው። ስለዚህ መጀመሪያ ስኳሩን በደንብ ማዋሃድ አለብን። እስከሚፈርስ ድረስ እስከ መጨረሻው ድረስ መምታት አለብን ማለት ነው።
እንመጣለን። እንደምታውቁ የነካውት ነው አሁን ምንም ዱቄት አልጨመርኩም። እንግዲህ ያ እንትን ስኳር ያደረኩበት ብርጭቆ ራሱ ነው። በሱ ብርጭቆ 3 ብርጭቆ ዱቄት ጨምራለሁ ማለት ነው። ቀስ በቀስ እያደረኩ እንደምታዩት አንደኛው በጣም ሞላ ብሏል። የሁለተኛውን አጎድላለሁ ማለት ነው። የሶስተኛውና ሁለተኛውን ቀስ እያላችሁ ታዋህዳላችሁ። ይሄን እንደዚህ ካዋህድኩ በኋላ ሁለተኛውን አመጣለሁ ማለት ነው። ሁለተኛውን እያደረግኩኝ ነው። አሁን አንድ ይቀረኛል፣ 3 እንዲሆኑልን አንድ ይቀረኛል ማለት ነው። እሱን ጨምረዋለሁ። እንደምታዩት ይኸው ሶስተኛው ብርጭቆ ማለት ነው። እያያችሁኝ ነው እየጨመርኩት ያለሁት። ይሄንን በደንብ አዋህድና እንገናኛለን ማለት ነው። እሺ ቤተሰብ፣ ይሄንን ይመስላል። እንደዚህ አድርጌ መትቼዋለሁ ማለት ነው። አሁን ዘይቴን ጨምራለሁ። ከዘይቱ ጋር ደግሞ ምን አዋህደዋለን ማለት ነው። ግማሽ ዘይት አለኝ፣ እሱን እንዳለ ጨምራለሁኝ። በመቀጠል በዚህ ጋር ውሃ አለችኝ። የግድ ማለት ይችት ምናልክ ባዶ ነው፣ የግድ ውሃ መጠቀም አለብን ማለት ነው። ዘይቱን ካዋሃድኩትን በኋላ ውሃውን ደግሞ አብረን እንጨምራለን ማለት ነው መጨረሻ ላይ። ይሄው እንደምታዩ ይህንን ይመስላል ማለት ነው። ዘይት ካጨመርኩ በኋላ አሁን የሚቀረኝ የመጨረሻ ስቴፕ ነው። እሱም ቤኪንግ ፓውደር ማለት ነው። ወዳችሁ ይህን 3 ብርጭቆ ዱቄት ነው እኔ ለእያንዳንዷ አንዳንድ ማንኪያ ጨምርላታለሁ ማለት ነው። እንደምታዩት በሻይ ማንኪያ ሙሉ ሙሉ 3 ማለት ነው። እንደዚህ ካደረግን በኋላ ቀስ እያልን እናዋህዳለን። እንግዲህ ውሃችንን ጠብ እናደርጋለን። የግድ ውሃ መግባት አለበት ማለት ነው። እሺ እንግዲህ ብዙ አይነት የስፖንጅ ኬክ አገጋገሮች አሉ። እኔ ግን ከቀላሎቹ አንዱን ያሳየኋችሁ ያው በብርቱካን እንግዲህ በጣም ቀላል ነው። ያው በደንብ እናንተ ብቻ እንትን በሉት ስኳሩ በደንብ ማሙ እንጂ በጣም አሪፍ ይሆናል። እንግዲህ በእንዲህ መልኩ ጨርሻለሁ ማለት ነው። ከዚህ በኋላ ምንም አይጠበቅብኝም። ውሃም ሁሉም ነገር አልቆለታል ማለት ነው። የምወዳችሁ የጨመርኩትን እንግዲህ ከስር ደግሞ የተጠቀምኩትን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ምን እንደተጠቀምኩ በተጨማሪ ማለት ነው ካያችሁት። አሁን እንግዲህ ይህንን ልንጋግር። እኔ የተጠቀምኩት ይህንን ነው። እቃ ማንኛውንም እቃ መጠቀም ትችላላችሁ። እኔ ግን የተጠቀምኩት ለጊዜው ይሄንን ነው። ዘይት ወይ ቅቤ ትቀቡታላችሁ። ዘይት ከሆነ ዱቄት ታደርጋላችሁ መጨረሻ ላይ። ቅቤ ከሆነ ግን ችግር የለውም፣ ዝም ብላችሁ ነው የምታደርጉት ማለት ነው። እኔ ቅቤ ስለሆነ ዝም ብዬ ነው የማደርገው ማለት ነው። ዙሪያውም በደንብ ትቀቡታላችሁ።
ከላይም ከዚህ ያላችሁ ተቀባላችሁ ማለት ነው። ቅቤ ማለት ስዴ ማለት ነው ያደረኩት እኔ። ዘይት ከሆነ ግን ዱቄት ታደርጋላችሁ። ዱቄት ትመሰምሱበታል። በደንብ ሁሉ እስኪዳረስ ትቀቡታላችሁ። ምክንያቱም እንዳይዝባችሁ እንዳይዝብን ማለት ነው። ይህን በሚ እንደምታዩት እንደዚህ ካደረግን በኋላ ኦቨናችንን ለአምስት ደቂቃ እናግላለን ማለት ነው። ኦቨኑ ይለያያል፣ በነገራችን ላይ መመራት ሊሆን ይችላል። እኔ በጋዙ ነው፣ በዚህ ነው የምጠቀመው፣ በውስጥ ማለት ነው። በቃ እንደዚህ ቀስቀስ ታደርጉታላችሁ ትንሽ ማለት ነው። እንደዚህ ምንም አያስፈልገውም። ከአርባ እስከ አርባ አምስት ደቂቃ መጀመሪያ ለአምስት ደቂቃ እናግላለን፣ እስከ አርባ አምስት ደቂቃ እናየዋለን ማለት ነው። አብረን ዳችሁ እንግዲህ ኬካችን ይህንን ይመስላል ማለት ነው። አርባ ደቂቃ ነው የፈጀብኝ። እኔ ከላይ ምንም አላበራሁለትም፣ ከታች ብቻ ባደረግኩት ነው እንደዚህ የሆነው ማለት ነው። እንደምታዩት በስሎልኛል ማለት ነው። ወዳችሁ መብሰል አለመብሰሉን ደግሞ እንግዲህ ለማወቅ መብሰል እና ለመብሰል ለማከው ውስጥ ማለት ነው። እንደዚህ ጫን ስትሉት በጣም ጠበቅ ያለ ነው። የሆነ ቋቋ የሚል ነገር እንትን ድምፅ ያሰማችኋል ማለት ነው። ወይም ደግሞ በስቲክኒ እንደዚህ አስገብታችሁ ስቲክኒ ማየት ትችላላችሁ ማለት ነው። የሚወዳችሁ እኔ ግን በዚህ ነው፣ በላይ ነው እንትን የምለው። ይህን ይመስላል ማለት ነው። የሚወዳችሁ እስኪ እናውጣው። እሺ ውዶች፣ ይሄ እንደምታዩት ይህንን ይመስላል ማለት ነው። እንግዲህ የብርቱካን ስፖንጅ ኬክ ነው ዛሬ ያሳየኋችሁ። በዚህ መልኩ ጨርሻለሁ ማለት ነው። ግዴታ የኬኩ መጋገር የራሱ ባይሆንም በዚህ መጋገር ይቻላል። እንግዲህ እንደምታዩት ብርቱካኑን ራሱን ይመስላል። እንግዲህ በኋላ ደግሞ እስኪ ቆርሰን እናያለን ማለት ነው ምን እንደሚመስል። ይሄ እንደምታዩት ዙሪያው ማለት ነው ለቋል። ምክንያቱም ከስር ያደረግኩበት ቅቤ አልያዘውም ማለት ነው። ትኩስ ስለሆነ ነው እንጂ እንትንም አለው። በጣም አሪፍ ነው፣ አይዝም ቅቤ ማድረግ ማለት ነው። እና ይህንን ይመስላል። ወዳችሁ ማከብራችሁ። እሺ ውዶቼ፣ ሁላችሁንም አመሰግናለሁ ስለምትከታተሉኝ፣ እንዲሁም ላይክ ሼር እያደረጋችሁ ስለምታበረታቱኝ ከልብ ከልብ ነው ምስጋናዬ። አይታችሁ እንግዲህ ከተመቻችሁ ከወደዳችሁት ለወዳጅ ዘመዶቻችሁ ሼር በማድረግ እንድታግዙኝ እላለሁ። እንዲሁም ሀሳብ አስተያየታችሁን ጻፉልኝ። እንግዲህ ይህን ይመስል ነበረ። ወደፊት እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ባላችሁበት ብዝዝት ይበለልኝ። ቻው፣ ደህና ሁኑልኝ ማለት ነው።